ሰላም ተመልካቾቼ፣ ቤተልሔም ነኝ። ዘወትር በዚህ ሰዓት የሚተላለፍላችሁ ኤልቲቪ ሾው የተባለው ፕሮግራሜ ነው። በዚህ ፕሮግራም ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና ሃይማኖታዊ ይዘት ያላቸው ጠንካራ ወሬዎች እንደሚተላለፉበት ይታወቃል። እንግዳ አለኝ። እንግዳዬ መምህር ኃይለ ሚካኤል ታደሰ ይባላሉ። መምህር ኃይለ ሚካኤል በህግ የመጀመሪያ ዲግሪ ሲኖራቸው የስነ መለኮት ትምህርትም ተምረዋል። ጠበቃና የህግ አማካሪ ሲሆኑ የወንጌል አገልጋይም ናቸው። ይህን ቃለ መጠይቅ እንድትከታተሉ ጋብዛለሁ። አብራችሁን ቆዩ። መምህር እንኳን ደህና መጡ። እንኳን ደህና ጠበቅሽ። በጣም አመሰግኖታል ነው ጥሬን አክብረውም ለቃለ መጠይቅም ፈቃደኛ ሆነው እዚህ ድረስ ስለመጡ እግዚአብሔር ይስጥልኝ። እኔም አመሰግናለሁ። እንግዲህ ሁሌ እንደምለው መንፈሳዊ ነገር በጣም ጥንቃቄ የሚፈልግ እና በጥንቃቄ ማውራትም የሚፈልግ ነው። እርሶም ደግሞ እንደ መምህር አንዳንድ መተላለፎች ካሉ ይቅር እያሉኝ እንቀጥላለን ማለት ነው። ችግር የለም። እኔ ሀሳብሽን በነጻነት ብታነሺ ና እንደውም የዮሐንስ ወንጌል ምዕራፍ 3 ላይ ኒቆዲሞስ መድኃኒታችን ኢየሱስ ክርስቶስን እንዴት ይሞግተው እንደነበረ ነው የምንረዳው። ና እውነትን ለመረዳትና ለማግኘት መሟገት ተገቢ ነው ብዬ ስለማስብ ነጻነት እንዲሰማሽ እፈልጋለሁ። ማንሳት የሚገቡሽን ነጥቦች ብታነሺ የበለጠ ለህዝቡ መሆን የሚገባውን ነገር ማድረግ እንችላለን ብዬ ስለማስብ ማለት ነው። እሺ፣ በጣም አድርጌ አመሰግኖታለሁ በድጋሚ እግዚአብሔር ይስጥልኝ። እንግዲህ ወደ ዋናው የመጀመሪያው ጥያቄ እና ወደ ዋናው ጥያቄ ስመለስ ክርስትና ምንድን ነው? ሰዎች ክርስትና የሚከተሉት ምን አገኛለሁ፣ ምን አተርፍበታለሁ ብለው ነው? ምንድን ነው ክርስትና? ምንድን ነው እንግዲህ ክርስትና በቀጥታ የሚገናኘው ከመድኃኒታችን ከኢየሱስ ክርስቶስ ጋር ነው። ክርስትና መድኃኒታችን ኢየሱስ ክርስቶስን በተመለከተ ከአባቱ ከባሪ አባቱ ከአብና ከባሪ ህይወቱ ከመንፈስ ቅዱስ ጋር ያለን እምነት ነው። ስለዚህ ክርስትና የመገለጥ እምነት ነው። መገለጥ ደግሞ ከእግዚአብሔር ጋር የምንተዋወቅበት መንገድ ነው። ምህረቱን፣ ቸርነቱን፣ ይቅርታውን፣ ጠባቆቱን በቀጥታ ያወቅንበት መንገድ ነው። ስለዚህ ክርስትና ምንድን ነው? እምነት ነው። ምን አይነት እምነት? የመገለጥ እምነት። የመገለጥ እምነት ስንል ከዚህ በፊት እግዚአብሔር ዕብራውያን ምዕራፍ 1 ቁጥር 1 ላይ በብዙ አይነት መንገድና በብዙ ጎዳና ከኛ ጋር ይነጋገር እንደነበረና በዘመኑ መጨረሻ ደግሞ በልጁ በኢየሱስ ክርስቶስ በኩል እግዚአብሔር ማን እንደሆነ በትክክል ያወቅንበት የተረዳንበት መንገድ ነው ክርስትና። ስለዚህ ይሄን ጠባቆቱን፣ ምህረቱን፣ ቸርነቱን መከተል ነው ማለት በተገለጠልን ልክ እግዚአብሔርን መፈለግ እርሱን መሻትና መከተል ነው። መልካም። እንግዲህ ወዚው ክርስትናን ካነሳን ክርስትና የተለያዩ ፍንካቾች እንዳሉት ይታወቃል። በአስተምሮ ደረጃ የዶክትሪን ልዩነቶች አሉ። በክርስቲያን አማኞች የሚያስማማቸው በአብ በወልድ በመንፈስ ቅዱስ ማመናቸው ቢሆንም ነገር ግን የተለያዩ ፍንካቾች እንዳሉ ይታወቃል። የኦርቶዶክስ ቤተክርስቲያን፣ የፕሮቴስታንት፣ ካቶሊክ እና ሌሎችንም እንደዛው ከፕሮቴስታንት ውስጥም እንደዛው ብልጽግና እምነት ተከታዮች ምን የሚባሉ የተለያዩ ፍንካቾች አሉት። ክርስትና የኦርቶዶክስ ቤተክርስቲያን በጸጋም በስራ ነው ብላ ብታምንም የፕሮቴስታንት ደግሞ አማኞች እንዲያው በጸጋ ድነናል የሚለውን ይቀበላሉ። እንግዲህ የክርስትና መርሆች ምንድን ናቸው በዋናነት? አሁን በቤተክርስቲያናችን ሁልጊዜ የሚጸለይ አለ የዘወትር ጸሎት ተብሎ ጸሎተ ሃይማኖት የሚባል አለ። አንዳንዶች እንደውም መሰረተ ሃይማኖት ይሉታል። ያ ማለት የሃይማኖት መሰረት ነው እዛ ላይ ያለው። ቅድም አንቺ እንዳልሽው በፍንካቹ ምክንያት ኦርቶዶክሳዊነት ከሚለይባቸው መንገዶች ውስጥ አንዱ እዛ ላይ በተቀመጠው ድንጋጌ ነው። እና የሃይማኖት ጸሎትን ስታነቢ ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን ይላል። ሰማይና ምድርን የፈጠረ የሚታየውና የማይታየውን ዓለም ሳይፈጠር ከእርሱ ጋር በነበረ አንድ ያብሉ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን ይላል። ስለዚህ አሁን የክርስትና መርሆዎች ከምንላቸው ውስጥ አንዱ ምንድን ነው? የስላሴ ሶስትና አንድነት አንዱ ፕሪንሲፕል ነው። ስሉስ ቅዱስን በተመለከተ ያለን እምነት ኮሚኒየኑ፣ ይሄ ትሪኒቲ ብለን የምንነጋገረው በቤተ ክርስቲያን ውስጥ አንዱ ወሳኝ መርሆ ነው። ሌላኛው ከሶስቱ አካል አንዱ አካል ደግሞ ወደ ምድር ወርዶ ስጋን መልበሱና የሰራው የማዳን ስራ ሞቶ መነሳቱና ወደ አባቱ ወደ አብ ማረጉ ዳግም መምጣቱን በተመለከተ ራሱን የቻለ መርሆ ነው። ሌላኛው ከመንፈስ ቅዱስ ጋር የተያያዘ ነው። አንደኛ ዓለማትም በሚፈጠሩበት ጊዜ አብ ወልድ መንፈስ ቅዱስ አብረው ይሄን ዓለምን የመፍጠር ስራ
እንደሰሩና አሁንም ደግሞ መድኃኒታችን ኢየሱስ ክርስቶስ የማዳን ሥራውን ከሰራ በኋላ መንፈሴን ልክላችኋለሁ ብሎ ቃል በገባልን መሰረት አሁን ደግሞ ቤተክርስቲያን የሱን ተልኮ ከዳር ለማድረስ በዚህ መንፈስ ተመራለች ማለት ነው። ይሄ መንፈስ ቅዱስን በተመለከተ ያለን መርሆ ነው። ከዚህ ባሻገር ደግሞ ቤተክርስቲያን በተመለከተ ቅድስት ቤተክርስቲያን፣ ሐዋርያዊት የሆነች ቤተክርስቲያን፣ ኩላዊት የሆነች ቤተክርስቲያን፣ አንዲት የሆነች ቤተክርስቲያንን በተመለከተ ያለን መርሆ ምንድነው የሚለው ሐዋርያት በሰሯት ባንዲት ቅድስት ኩላዊት ቤተክርስቲያን እናምናለን ብለን ደግሞ የምናስቀምጠው መርሆ አለ። ይቺ ቤተክርስቲያን ደግሞ ከቅዱሳን ጋር ህብረት ያላት ቤተክርስቲያን ናት ማለት የተነጠለች ሳይሆን በአጸደ ነፍስም ካሉ ማለት በስጋከኛ ከተነጠሉ ጋር በአንድነት የምትኖር በአጸደ ስጋም ካሉ ጋር በአንድነት የምትኖር ናትና ስለዚህ በመሰረታዊነት ስሉስ ቅዱስን በተመለከተ ያለን እምነት፣ የቃልን ስጋ መልበስ በተመለከተ ያለን እምነት፣ እንዲሁም ደግሞ የመንፈስ ቅዱስን በማዳን ስራ ውስጥ ያለውን እንዲሁም ወንጌሉን በማስፋፋት መልእክቱ ለዓለም በማድረስ ረገድ መንፈስ ቅዱስ ያለውን ሚና፣ በመቀጠል ደግሞ ቀደም እንዳልኩኝ ቤተክርስቲያን ቅድስት ኩላዊት ሐዋርያዊት አንዲት ብለን የቅዱሳን ህብረት አካል መሆኗን በተመለከተ ያለንን እምነት የሚያሳይ ነው መርሆዎቹና በጣም ብዙ ዝርዝር ጉዳዮች ወስጣቸው ሊኖራቸው ይችላል። ወንጌል ወደ ኢትዮጵያ ገብቷል ተብሎ የሚታመንበት በጃንደረባው በኩል ፊሊጶስ የመሰከረለትና ያጠመቀው በጃንደረባው በኩል ወንጌል ወደ ኢትዮጵያ እንደገባ ይታመናል። ምሁራኖች ሲናገሩ ምን ሰማለው? እርሶ እንደ ክርስቲያንና እንደ መምህር እንዲነግሩኝ። አንዳንድ ሰዎች ሲናገሩ ክርስትና በጃንደረባው በኩል ወደ ኢትዮጵያ ስለመጣ በክብር መጣና የቤተ መንግስት እና የነገስታት እምነት ሆነ። ስለዚህ ክርስትና በኢትዮጵያ ውስጥ ምንም ተግዳሮት ሳይገጥመው ጭራሹኑ ከመሰደድና ከስደት ይልቅ አሳዳጅ ነበር በኢትዮጵያ የሚል መከራከሪያ ያቀርባሉ። ይሄን እንዴት ያውታል? የኔ በቃ መስረታዊ ነጥብ እዚህ ጋር ነው። ክርስትና አሳዳጅ ነበር ለማለት በኢትዮጵያ በየትኞቹ የክርስትና ባህሪያት ነው ክርስትና አሳዳጅ በኢትዮጵያ? ልክ ነው። እኔም አሁን ይው በኢትዮጵያ ምልሽ ይውልሽ መሪዎቹ ከነገስታቱ ጋር በማበር የተለያዩ ችግሮችን በተለያዩ ዘመናት ፈጥሯል የሚለው ነገር አከራካሪ አይደለም። 100% ባይሆንም በልዩ ሁኔታ ደግሞ ቀደም እንዳልኩሽ ዳሃ ተበደለ ፍርድ ተጓደለ ብለው የሚከራከሩ ሰዎች ቢኖሩም ግን ምንም ይሄ የምንከራከርበት ጉዳይ አይደለም። ከቤተ መንግስቱ ጋር በማበር የቤተ ክርስቲያኒቱ መሪዎች ጫና አድርሷል የሚለው ነገር ማለት ነው። አሁን ግን ይያልኩኝ ያለሁት ይውልሽ ያቺ አይዲያል ቤተ ክርስቲያንን የማጥፋት ስራ ነው የተሰራው። ያቺ በአራቱ ባህሪያት የምናቃትን የሁሉም የሆነቿ ሐዋርያዊት ቅድስትና አንዲት የሆነቿን ቤተ ክርስቲያን በሚያሳይ መልኩ ሌሎችን ገፍቶ ከሆነ ክርስትና ሪሊ በቃ ክርስትና ነው የገፋው ወይም ቤተ ክርስቲያን ናት የገፋችው ማለት እንችላለን። እኔ ይኸውልሽ ክርስትናው በሆዳደሮች አላማውን ከዳር እንዳያደርስ ተሸብቦ ነበረ። ግን የቤተ ክርስቲያንን ስም ይጠቅሳሉ፣ የክርስቶስን ስም ይጠራሉ። የመስቀል ጦርነት ላይ እንደተሳተፉ አይነት ሰዎች ለክርስትና እንደተጋደሉ አድርገው ያወሩናል። እነዚህ ሰዎች ማለት ነው ለቤተ ክርስቲያን በጣም እንደተቆረቆሩ አድርገው ያወሩናል። ግን እነሱ መቆርቆር ወይ ለኢምፓየር ሊሆን ይችላል፣ ወይም ደግሞ ቀደም ላልኩሽ ለፖለቲካው ጉዳይ ሊሆን ይችላል፣ ወይም ደግሞ ምሁራኑ ላሉት ሰዎችን ለመግፋት አላማ ክርስትና ውሏል ማለት ነው። ስለዚህ አሁን ይኸውልሽ እኔ የምለው ፖለቲካው አፐራንዱን ወስዶ የበላይ ሆኖ ክርስትና በትክክል አላማውን ከዳር እንዳያደርስ ኦብሊተሬት አድርጎታል ነው የምለው። ኦብሊተሬት ማለት አስቀይሶታል፣ ወደ ትክክለኛው አቅጣጫ እንዳይነክድ በትክክል መንገዱን ዳይቨርት አድርጎበታል፣ ቀይሮበታል አላማውን ማለት ነው። ስለዚህ ይሄ ክርስትና ሊወክል አይችልም። በዚህ ጉዳይ ቀደም ባልኩሽ መሰረት ሐዋርያዊት ቤተክርስቲያን በትክክል ያልተገለጠችበት ኩላዊትና ቅድስት አንዲት ቤተክርስቲያን በትክክል ያልተገለጠችባቸው ድርጊቶች መሪዎች ለፖለቲካ አላማ ሲሉ የቤተክርስቲያኑን ስም ተጠቀሙ እንጂ እነዚህ ሰዎች በትክክል የክርስትናው አካላት ናቸው ይወክላሉ ብሎ መደምደም በጣም አስቸጋሪ ነው ነው ምልሽ። እኔ እኛ ቤተክርስቲያንም ላይ ያለው አሁን መሰረታዊ ችግር ይሄ ነው። ሰዎች ፊት ለፊት ሄደው የቤተክርስቲያንን ባህሪ የማይገልጽ ነገር በሚያደርጉበት ጊዜ ማድረግ ያለብን ቤተክርስቲያን ወደ ትክክለኛ ባህሪዋን መልስ ብለን ነው መታገል ያለብን። በዛ በትክክለኛ ባህሪዋ አድርጋ እኔ ቀድም ያልኩሽ ያ አንዲት የምንለው አትሪቢዩት ቤተክርስቲያን እንደዛ እንድታደርግ አድርጓት ከሆነ ወል ለምሳሌ አሁን አንዳንዶች የሚሉት ምንድነው ኢምፓየር በመፍጠር ረገድ አንዲት ኢትዮጵያን በመፍጠር ረገድ የሚጠቅሱልሽ ቤተክርስቲያን እኮ የአንድነት ሰባኪ ናት ይሉሻል። ቤተክርስቲያን እኮ የአንድነት ሰባኪ ናት፣ ምንድነው የጠፋው? ሀገር እኮ ነው የቀናው፣ ኢትዮጵያን እኮ ነው አንድ ያደረግነው ይሉሻል።
ይኸውልሽ ይሁን ትክክለኛውን የቤተ ክርስቲያን ባህሪ ወዳል ተፈልጋ አቅጣጫ መቀየር ነው። ቤተ ክርስቲያን አንዲት ናት ስንል የኢምፓየር አንድነት አይደለም እኛ ያወራን ያለ ነው፣ ወይም የቋንቋ አንድነት አይደለም። ወይ ለምሳሌ በአማርኛ ቋንቋ ውጪ እናውራ፣ ከግዕዝ ቋንቋ ውጪ እናውራ፣ በሃዲኛ እናውራ፣ በሶማሊኛ እናውራ፣ በወላይትኛ እናውራ ስትያቸው አይ ይሄማ ቤተ ክርስቲያንን የሚከፋፍለው ዘረኝነት ነው ይሉሻል። ለምን እንዴ ቤተ ክርስቲያን እኮ አንድ ናት ይሉሻል። ቤተ ክርስቲያን ገና ስትወለድ በ71 ቋንቋ አፏን ፈታለች። የሐዋርያቱ ቋንቋ ሲጨመረበት በ72 ቋንቋ አፏን ይፈታች እናት ናት ቤተ ክርስቲያን ማለት ነው። ስለዚህ ይሄ አንድነቱን የተረጎምንበት መንገድ፣ ኩላዊነቱን ሐዋርያዊት ወይም ቅድስት የሚለውን ነገር የተረጎምንበትና የተጠቀምንበት መንገድ ትክክለኛ የቤተ ክርስቲያን ባህሪ ከምንለው ጋር የተጣጣመ አይደለምና ችግሩ እዛ ጋር ነው እንጂ እኔ የቤተ ክርስቲያንን ትክክለኛ ባህሪ ይወክላል ብዬ አላስብም ነው በመሪዎቿ የተደረገው ነገር። ስለዚህ አሁን በቀደሙ ዘመናት ትክክለኛው ክርስትና ተሰዷል። በቀደም አሁን ነገስታቱ ክርስትናን ለማስፋፋት ብዙዎችን ገፍቷል የሚለው ነገር እኔ ደግሞ በእኔ እይታ ትክክለኛው ክርስትና ተሰዷል። ትክክለኛው ቤተ ክርስቲያን ተሰዳለች። ያ የምንወዳት ከክርስቶስ ተቀበልን የምንላት የቤተ ክርስቲያን ባህሪ ካልተገለጠ ትክክለኛው ክርስትና እኮ ተሰዷል ማለት እኮ ነው። የቦሩ ሜዳ ላይ ዮሐንስ ፎርዝ ሰዎችን ከእስልምና ወደ ክርስትና ለመቀየር እንደዛ አይነት አሰቃቂ ድርጊት በሚፈጽምበት ጊዜ ሊቃወሙ የሚችሉ የቤተ ክርስቲያን መሪዎች ከሌሉ ሐዋርያዊት ቤተ ክርስቲያን እኮ በስደትና በእንግልት ነው ወንጌልን የምትሰብከው እንጂ እየገደለች አይደለም ክርስትናን የምትሰብከው ማለት ካልቻሉ ክርስትና ተሰዷል። ስማቸው ክርስቲያን ስለሆነ አይደለም፣ ይኸው መሪዎቹ ክርስቲያን ስለሆኑ አይደለም። እና ይሄ የቤተ ክርስቲያን መሪዎች የቤተ ክርስቲያንን ባህሪ በሚያጠለሽ መልኩ ቢሄቭ አድርጓል ስንል ለእኔ በቃ ትክክለኛዋ ቤተ ክርስቲያን በዛ ዘመንም ተሰዳለች። ከድሮ ጀምሮ ከጥንት ጀምሮ ማለት ነው። እርግጥ ነው ቤተ መቅደሶች ሊሰሩ ይችላሉ። እርግጥ ነው ብዙ አማኞች ሊኖሩ ይችላሉ። ቤተ ክርስቲያን ግን በዛ ትክክለኛ ባህሪዋ ቅድም ባለው ፕሪንሲፕል ከሌለች ይላል ክርስትናው ታዲያ ምንድን ነው ትርጉሙ? የእኛ ጉዳይ ምን ግዛት ማስፋት ነው እንዴ? ሰዎችን ማንበርከክ ነው እንዴ? ማስገበር ነው እንዴ? እኛ እኮ ትክክለኛ አማኞቹ ነው አይደለም ማፍራት ያለብን። ትክክለኛ አማኞቹ ደግሞ በትክክለኛው ቅድም በነገርኩሽ ፕሪንሲፕል ያመኑ መሆን መቻል አለባቸው። እነዚህ አካላት ደግሞ መሰበክ አለባቸው። ለምሳሌ ወደ ኦሮሚያ ወደ ደቡብ ነይ፣ ብዙ ሰዎች ክርስቲያን የሆኑበት መንገድ ተሰብኮ አይደለም። ስብከቱ ቢኖርም አገልግሎቱ ቢኖርም ቅድም ያልኩሽ የና አቡነ አኖሪዮስ ጉዞ እስከ ባሌ ድረስ የዘለቀ እስከ ጉደር ድረስ የዘለቀ ቢሆንም የና አቡነ ፊሊጶስ የና አቡነ ተክለ ሃይማኖት አገልግሎት በጣም ከፍ ያለና ሰፊ ቢሆንም ደግሞ በተቃራኒው ደግሞ ያለ ስብከት በተለያዩ ፖለቲካ ጫናዎች በመንግስት ጫናዎች ምክንያት እኔ ክርስቲያን ነኝ ያሉ ሰዎች አሉ። ክርስቲያን ናቸው ወይ? ስለዚህ ተሰዳለች ማለት ነው ክርስትና። ጫና ክርስትና ይውልሽ ፍቅርን መስበክ ባልቻለ ቁጥር ክርስትና ተሰዷል። ስለዚህ ተቋሙ የነገስታቱ መጠቀሚያ ብቻ ሆኗል ማለት ነው። የፖለቲከኞቹ እቃ ብቻ ሆኗል ማለት ነው። ያ ስደት ነው እየቀጠለ የመጣው ብዬ እኔ የምረዳውና እንዲህ ቢረዱልኝ ምሁራኑ እንዲህ ቢረዱልኝ በጣም ደስ ይለኛል። እና ምን ተጠቀመች? እሺ ምን አተረፍን? ኦኬ ቤተ ክርስቲያን ስትጋፋ ነበር፣ እንዲህ ስታረግ ነበረ። ከትክክለኛ የቤተ ክርስቲያን ባህሪ አንጻር ምን ተጠቀምን? የት አለች ያቺ አንዲት ቤተ ክርስቲያን? ብዙ ቋንቋ እየተናገረች አንድ የምትሆን ቤተ ክርስቲያን እንዴ? አንዲት ቤተ ክርስቲያን ቢኖረን ኖሮ እኛ ኢትዮጵያን አንድ ማድረግ ያቅተን ነበር እንዴ? የኛ አንዲት ቤተ ክርስቲያን እኮ አንድ ቋንቋ ብቻ የሚነገርባት ቤተ ክርስቲያን ናት። ሀዲኛ ወላይትኛም ጭምር ሶማሊኛም ጭምር የሚነገርባት አማርኛ ትግርኛ በእኩል የሚነገርባት ቤተ ክርስቲያን ብትሆን እኮ አንድ ኢትዮጵያን አይደለም አንድ ዓለምን ለመፍጠር እኮ ባልተቸገርን ነበር። አንድ አፍሪካን ለመፍጠር ባልተቸገርን ነበረ። ስለዚህ ያለችንና በእጃችን ደርሳለች የምንለው ተቋም ቅድም በሚልሽ ባህሪያት ልትገለጽ ካልቻለች የተሰደደችዋ ቤተ ክርስቲያን ናት። በነገስታቱ ጫናና በቤተ ክርስቲያን አንዳንድ ሆዳደር አመራሮች ምክንያት በትክክል የተሰደደችው ቤተ ክርስቲያን ናት። አሁን ትግላችን እሷን ቤተ ክርስቲያን በትክክል እንያት ነው። እሷን ቤተ ክርስቲያን በትክክል ማየት ስንችል እኔ እንደ ሀገርም መፍትሄ የምናገኝ ይመስለኛል። በነገራችን ላይ ማለት ነው መልካም በቋንቋ ልዩነቶች የማታምን ብለው ሐዋርያት ሥራ ላይ ያለውን ቃል ነው የጠቀሱት እርሶ። በዓለም ሳ ላይ መንፈስ ቅዱስ እንዴት እንደወረደባቸውና በተለያዩ ቋንቋዎች እንደተናገሩ፣ ስለዚህ የተለያየን ቋንቋ መታከብር ቤተ ክርስቲያን ታስፈልገናለች የሚለውን ስላነሱ ነው ያብራሩት። ከዛ በኋላ ጥያቄዎች ይኖሩኛል። ያንን ስልምን ማለቴ ነው። ቅድም እንዳልኩት በነገራችን ላይ በሐዲስ ኪዳን ቋንቋ ትጥቅ ነው፣ የሐዋርያዊነት ትጥቅ ነው። የሐዋርያዊነት ትጥቅ የሆነው ለምንድን ነው? ግብ አይደለም በነገራችን ላይ ማለት ነው፣ ሚንስ ነው። ለቤተ ክርስቲያን የተሰጣት ጸጋም ነው። ነገር ግን ይቅርታ አድርጉልኝና መምህር፣ በበዓለ ሃምሳ ቀን እኮ
ቋንቋን ለማስተዋወቅ እኮ የተደረገ ነገር እኮ አይደለም ወይም በቋንቋችን በጣም ፕራውድ እንድናረግ እኮ የሆነ ሳይሆን የመንፈስ ቅዱስ መውረድ ምልክት አይደለም ወይ? ምክንያቱም መንፈስ ቅዱስን ሳትቀበሉ ከኢየሩሳሌም እንዳትወጡ ሚል ተዛዝ ነበራቸው። ስለዚህ መንፈስ ቅዱስ የመውረዱ ምልክት ነው። ለዚህ እኮ ነው አይደለም እንደ ይደንግጠው ሰዎቹ አስረግጧቸው ጉሽ ወይን ጠጅ ጠግበው ነው እነዚህ ብለው በድንጋጤ የሚያውት የነበረው። ምክንያቱም የመንፈስ ቅዱስ ነገር ነው እንጂ ቋንቋውን እኮ ተምረው አይደለም ያገኙት አይደለም። ስለዚህ የመንፈስ ቅዱስን ነገር ለምንድነው ከኛ ካሁን ካለው ከነባራዊ ሁኔታ ለምንድነው እናቆላልፈው? በሁለተኛ ደረጃ ቋንቋስ ደግሞ እንደ ክርስቲያን ምንድነው? ከሰው ድቀት በኋላ የመጣ ጉዳይ አይደለም ወይ? ቋንቋ ሰው በኃጢአት ከወደቀ በኋላና ከእግዚአብሔር ከተለየ በኋላ የመጣበት ጉድ አይደለም ወይ? እንደውስ እንደ ክርስቲያን እሺ፣ በነገራችን ላይ ቋንቋ የመንፈስ ቅዱስ ስጦታ ነው። መንፈስ ቅዱስ ስጦታውን በሚሰጥበት ጊዜ የግድ በባለ 50 ላይ በተገለጸው መሰረት እንዲሆን አልፈልግም አልጠብቅም። ለምን? ሐዋርያዊት ቤተክርስቲያን ናት ያለችን ቤተክርስቲያን ውርስ ነው ወርሰናል ከሐዋርያት አባቶቻችን ያንን ጸጋ ማለት ነው። በነገራችን ላይ በራሴ ለምምድም የማገኘው ዕውቀት ከመንፈስ ቅዱስ ባገኘው ጸጋ ነው። የጸጋ ስጦታ በሙሉ ከመንፈስ ቅዱስ ማገኝ ነው ስል በተለየ መገለጥ ታዳሚዎችን በሚያስበረግግ መልኩ ብቻ የሚሰጥ ስጦታ መሆን አይኖርበትም። ግልጽ ነው እኔ እግዚአብሔር የሚሰጠኝ ጸጋ በተለያዩ መንገዶች እኔ ለሰዎች የማሳይበት ሰዎችን ማገለግልበት ራሴንም ማገለግልበት ጸጋ ነው። ያ ጸጋ ሁሉ ጊዜ ቀደም ባልሹ ይሄ በሚያስፈራና በሚያንቀጠቀጥ ጉሽጠጥተው ነው ወይ እንደዚህ ይሆኑት በሚያስብል መልኩ ሁሉ ጊዜ መሰጠት አለበት ይላልስብ ምን ያም ሳይሆን መንፈስ ቅዱስ ቤተክርስቲያንን እየመራት እንደሆነ አምናለሁ። አሁንም ማለት ነው ቤተክርስቲያን ከመንፈስ ቅዱስ ጋር እንደሆነች አምናለሁ። ስለዚህ ሐዋርያዊት ቤተክርስቲያን ገና ስትወለድ እንደውም ቅዱስ ዮሐንስ አፈወርቅ ምንድነው የሚሉት መሰለሽ ያ እለት ጆን ክሪስቶስቶም ይባላል ይሄ አባት ማለት ነው። እና ጆን ክሪስቶስቶም ምንድነው የሚሉት ያ እለት እንደውም የቤተክርስቲያን ልደት ነው ይላሉ። በትርጓሚያቸው ማለት ነው። አዎ እና የቤተክርስቲያን ልደት እለት ነው ይሄ። ምንድነው ቤተክርስቲያን ከሁሉም ነገድ መወለዷን ያሳያል ይላሉ። ከሁሉም ነገድ ሁሉንም ሊወክል በሚያስችል እዛ ውስጥ ያሉ በሙሉ በራሳቸው ቋንቋ ሰምቷል በገዛ ቋንቋቸው መስማት ከቻሉ ቤተክርስቲያን በአንድ ጊዜ ያው የተመሰረተችው ከሁሉም ለሁሉም በሆኖ በመድኃኒታችን በኢየሱስ ክርስቶስ ራስነት ነውና በአንድ ጊዜ ዓለምን እንዴት መድረስ እንዳለባት ያሳየናል። ስለዚህ ቀደም እንዳልኩሽ በልምምድም ላመጣው ይችላልው ትሬን አድርጌ ቋንቋን ልማር ይችላልው ወላይታ አካባቢ መስበክ አለብኝ ወላይትኛን ተምሬ በዛ ቋንቋ ማስተምር ከሆነ መንፈስ ቅዱስ ነው ያንን ጸጋ የሰጠኝ ብዬ ነው የማምነው እንጂ በራሴ ኃይል ሁሉ ነገር አደርጋለሁ ብዬ አላስብም። ያሉኝ ነገሮች በሙሉ የእግዚአብሔር ስጦታዎች ናቸው ብዬ ስለማስብ በተለይ ደግሞ ወንጌልን በመስበክ ረገድ ጸጋዎችን የሚሰጠ መንፈስ ቅዱስ እንደሆነ አምናለሁ እኔ። ስለዚህ የግድ በዛ መንገድ መገለጽ አለበት ብዬ ባላምንም ሐዋርያዊት ቤተክርስቲያን ግን የሁሉንም ቋንቋ ለማውራት መዘጋጀት አለባት ትሬን ማድረግ አለባት ልጆቿን ማሰልጠን አለባት በየከፍተኛ ትምህርት ተቋሙ በቲዮሎጂ በየአብነት ትምህርት ቤቱ እንዴ ብዙ ቋንቋ እኮ ለመማር እንኳን ዳይ ዝግጅት የለም። እርግጥ ነው በዚህ ቲዮሎጂ ላይ አሁን ሂብሩን እንማራለን ግሪክን እንማራለን ለምን ተማረን አይደለም ምክንያቱም የጥንት መጻሕፍትን የምትመረምሪበት በተለይ ስክሪፕቸርሱ የጥንት መጻሕፍቱ የተዘጋጁት በሂብሩና በግሪክ ስለሆነ ብሉይ ኪዳን በሂብሩ ነው ያለው አዲስ ኪዳን ደግሞ በግሪክ ነው ያለው። እነዚህን ቋንቋዎች ማወቅ በአግባቡ መጻፉን ራሱ እንድትረጁ ሊያደርግሽ ይችላል ለምርምርም ሊያገለግልሽ ይችላል። ግዕዝንም መማራችን ለዚህ በጣም ይጠቅመናል። ብዙ የኦርቶዶክስ ቤተክርስቲያን ስክሪፕቸሮች ቅዱሳት መጻሕፍት ተጽፎ ተሰንደው ያሉት በግዕዝ ቋንቋ ነውና ያንን ስረዳ ነው ለህዝቡ ማስተማር የምችለው። ስለዚህ ሁለቱንም ቋንቋ ማወቅ እንዳለብኝ አቃለሁ መጻሕፍት የተጻፉበትንም ቋንቋ ማወቅ አለብኝ ህዝቡ ደግሞ የሚያወራውንም ቋንቋ ማወቅ መቻል አለብኝ ብዬ አስባለሁ። ግን ከነዚህ ቋንቋ ጎን ለጎን ለምንድነው ኦሮምኛ በእኛ ከፍተኛ ትምህርት ተቋማት የማይሰጠው? ለምንድነው ወላይትኛ ሶማሊኛ በእኛ ከፍተኛ ትምህርት ተቋማት የማይሰጠው? ለምንድነው አንድን ቄስ ከዚህ አንስተሽ ሀዲያ ላይ ስትመድቢ የቋንቋ ችሎታው ክራይቴሪያ ለምን አይሆንም? በምን ያገለግላቸዋል ታዲያ? በምን ይግባባሉ? አሁን እኮ እኛንን እኮ ወደ ህዝብ መሄድ ያለብን ህዝብ አይደለም እኮ ወደ ቤተክርስቲያን መምጣት ያለበት። አሁን ብዙ ሰዎች እንደዚህ አይነት ነገር ሳነሳላቸው ምን ይሉኛል? አሁን እውነት ቤተክርስቲያን የመጣ ሰው አማርኛ አይሰማም እንደው ለዘረኝነት ነው እንጂ ይሄን የምታነሳው ይሉኛል። እንዴ ቤተክርስቲያን ወደ ህዝብ መሄድ አይኖርባትም ወይ ከአማርኛ ቋንቋ ውጪ ወዳሉ ደፍራ አንድም ሰው ቢሆን ማለት ነው አንድም ሰው ቢሆን ናስ ምን ተበቀው? እኛ ጋር ያሉት በቃ አማርኛ ይችላሉ እነሱ ወደኛ ይምጡ ካልመጡ እኛ ወደነሱ ቋንቋ እንሄድም። ሂዱ እኮ ነው በቃ ሐዋርያት የተሰጣቸው ኃላፊነት
በኢየሩሳሌም ላይ የተከተረ አይደለም። እስከ ዓለም ዳርቻ ምስክሮች ይተውናላችሁ ነው ያላችሁ አዋርያ 10 ምዕራፍ 1 8 ላይ። እንዴት ነው የሚሆኑት ያለ ቋንቋ? እንዴት ነው የሚሆኑት ያከባቢን ባህል ሳይያውቁ? እንዴት ነው የሚሆኑት የሚያገለግሉበት ማንነት መስተጋብሩን ሁሉ ነገር ሳይረዱ በምን መልኩ ነው እስከ ዓለም ዳርቻ ምስክሮች የሚሆኑት? እርግጥ ነው ኢየሩሳሌምም አልተካደም። ከኢየሩሳሌም ጀምሮ አገልግሎቱ መጀመር አለበት። ኢየሩሳሌም ማለት እንግዲህ አሁን በእኛ ቤተክርስቲያን ለምሳሌ መንበረ ፓትርያርኩ ኢየሩሳሌማችን ነው። ለኛ የፓትርያርኩ የሲኖዶሱ መቀመጫ በሐዋርያት የሚመሰሉት የጳጳሳቱ መቀመጫ መንበረ ፓትርያርክ ሊሆን ይችላል። ግን ሐዋርያት እኮ በአለም ደረጃ ከመሰማራታቸው ወይስ በኢየሩሳሌም ነው እኮ ብዙ ቋንቋ ያወሩት ሁሉንም ቋንቋዎች ማውራት የጀመሩት። ስለዚህ የኛ ቤተክርስቲያን ከዚህ ከመንበረ ፓትርያርኩ ጀምሮ ከመንፈሳዊ ኮሌጆቹ ጀምሮ ከማሰልጠኛዎቹ ጀምሮ በሁሉም ቋንቋ መናገር መቻለዋ ሐዋርያዊነቷን ያሳያል የሚለው ይሄ ቀደም ያልሽኝ ነገር አለ። ቋንቋ እኮ የኃጢአት ውጤት ነው የሚል ነገር አለ። በነገራችን ላይ እኮ የሰናውርን ግንብ ሲገነቡ የነበሩት እኮ ቋንቋቸው እኮ የተደበላለቀው በኃጢአታቸው ምክንያት ነው። አሁን መሰረታዊ ነገር ኃጢአቱ ነው እንጂ ቋንቋ አይደለም። ገብቶሻል አባባሌ? መሰረታዊ ነገር እግዚአብሔርን ለመውጋት ማሰባቸው ነው። ጥፋት የተባለው ቋንቋ አይደለም። በዛ ገጽ ንባብ ጥፋት የተባለው ድርጊቱ ነው፣ አሳቡ ነው። ያ አሳብና ድርጊት ምንድን ነው? እግዚአብሔርን ማጥፋት አለብን መውጋት አለብን የሚለው። እግዚአብሔርን መውጋት አለብን ብለው ያሰቡ ሰዎች ምንድን ነው የተደረጉት? ቋንቋቸው ተደበላለቀ። እንዳይግባቡ ነው የተደረጉት። እንዳትግባቢ መሆንሽ ቋንቋ አያስፈልግም የሚለውን አያጠይቅም። ስለዚህ ለሐዋርያት በአንድ ጊዜ ሁሉን እንዲያስተምሩበት ያንን ሁሉ ቋንቋ ከሰጣቸው ለምንድን ነው የሩቁን ያኔ ሰናሆር ግንብ የፈረሰበትን ጥቅስ ለዚህ ጉዳይ የምንጠቅሰው? የምናወራው ስለ አዲስ ኪዳን ቤተክርስቲያን ስለሆነ ማለት ነው። እሺ፣ አሁን ስለ ሐዋርያት ስላነሱ ሐዋርያት ወይም ተልኳቸውን የግድ በቋንቋ ማረጋ ያለባቸው አለበለዚያ ከሰዎች ጋር እንዴት ይግባባሉ የሚለውን የእርሱን መከራከሪያ በጣም አከብራለሁ። ቋንቋም ደግሞ ሰዎች በቋንቋቸው መቼስ መወቀስ የሚልባቸውም በቋንቋ ይማራለሁ በቋንቋ መሰበክ ፈልጋለሁ ካሉ መከበር ያለበት ጉዳይ ነው። ነገር ግን ክርስትና እኮ በቋንቋ አይደለም የተስፋፋው። ኢየሱስ ክርስቶስ ከሄደ በኋላ እኮ ሐዋርያት በኃይል እየሰበኩ አጋንንትን እየነቀሉ እየፈወሱ እንጂ ክርስትናን አስደናቂ ያደረጉት በቋንቋቸው ሄደው ስለሰበኳቸው እኮ ብቻ አይደለም። እኔ በግሌ በነገራችን ላይ እንደውም ሐዋርያው ቅዱስ ጳውሎስ ይላል ሐዋርያት ሥራ ላይ ጥቅሱን አላስታውሰውም፣ በዕብራውያን ቋንቋ ሲናገር ጸጥታ ሆነ ይላል። ችሉታል ማለት ነው። የሚገርምሽ አሁን እኔ በዚህ አነጋገር በዕብራውያን ቋንቋ ሲናገር ጸጥታ ሆነ ማለት በሚፈልጉት ቋንቋ አጉረምርሞ ነበር። በፊት እሱ ሲያወራ በሌላ ቋንቋ ሲያወራ አጉረምርሞ ነበር፣ ሊሰሙት አልወደዱም። በዕብራውያን ቋንቋ ሲናገር ይላል ጸጥታ ሆነ ይላል። ቋንቋ በጣም ፓወር አለው። በትክክልም የመንፈስ ቅዱስ ጸጋ ነው። በጣም ፓወር ሰዎችን ዊን የምናረገው ቋንቋውን ስንናገርለትና ባህሉን ስናንጸባርቅለት ነው። ይሄ ጸጋ ነው። እዚህ ላይ መደራደር አይኖርብንም። ተአምራት ያስፈልጋሉ ወይ? በነገራችን ላይ አሁንም ያለችዋ ነገር ግን እሺ፣ እንዴት ያውታል እርሶ ዮሐንስ ራእይ ላይ ኢየሱስ ክርስቶስ ከቋንቋ ከነገድ ከዘር ዋጅቶናል የሚለውን እንዴት ያውታል? ከቋንቋ ከነገድ ከዘር ዋጅቶናል ማለት እኛ ይውልሽ በዚህ ምድር ላይ ቤተክርስቲያን ማለት ምን አይነት መሰለሽ? ጫፎቿ በሰማይ መስራቶቿ በምድር ይሆነች ናት። ቅድም ከፋፍዬ ነው ያሳየሁሽ። በምድር ያለች እግዚአብሔር መንግስት ስንል እንደ ሰው በዚህ ምድር አንኖርም ማለት አይደለም። የሰውን ቋንቋ እንጠቀማለን። ልክ ክርስቶስ እንደ ሰው በዚህ ምድር እንደበላው እንደጠጣው እኛም እንበላለን። ክርስቶስ የሰውን ባህል እንዳከበረው እኛም እናከብራለን። ክርስቶስ የማህበረሰቡ አካል እንደሆነ እኛም እንሆናለን። ያ ማለት ግን ቋንቋ ኢንድ ነው ማለት አይደለም። ባህል ኢንድ ነው ማለት አይደለም። ሚንስ ሆኖ ግን ያገለግላል። ከዘርና ከነገድ መዋጀታችን እኮ የሚያሳየው የመጨረሻው ግባችን አሁን ዘርና ነገዳችን ሳይሆን ሁሉንም አካላት አንድ ሊያደርግ የሚያስችል የማዕዘን ድንጋይ መጥቷል። ነገድ አለ የተበታተነ፣ ዘር አለ የተበታተነ፣ ቋንቋ አለ የተበታተነ። እነዚህን አንድ ለማድረግ ወደ አንድ ቋንቋ ሳይሆን የምትመጪው ወደ አንድ መንፈስ ነው የምትመጪው። ቤተክርስቲያን ባስተምሯና በመንፈሷ ነውና እንደምትሆነው ወደ አንድ መንፈስ ከመጣሽ በኋላ ልክ ሐዋርያቱ እኮ ብዙ ቋንቋ ነው የተናገሩት፣ ግን በአንድ መንፈስ ነው የተመሩት። ህዝቡንም ማሳመን ቻሉ። በአንድ ጊዜ 3000 ነፍሳትን መማረክ ቻሉ። ስለዚህ ያ ማለት ማንነትሽን መተው፣ ቋንቋን አለመናገር፣ የዚህ ምድር ነገር ሙሉ በሙሉ ጭልጥ አድርጎ መተው አይደለም። ኢንስትሩመንት ነው። ምክንያቱም ይኸውልሽ፣ በነገራችን ላይ ይሄ ከዘርና ከነገድ ምናምን የመዋጀታችን ጉዳይ በዛ ይሄ እዛ ውስጥ ያሉ ባህሎችን፣ ማንነቶችን፣ ትርክቶችን ጭምር ያሳያል። በነገራችን ላይ ስለ እግዚአብሔር ያሉን እውቀቶች በአካባቢያችን ካሉ ባህልና ማንነቶች ጋር የተቆራኙ ናቸው።
እስራኤላውያን ለምሳሌ 12ቱ እስራኤላውያን በሕገ ኦሪቱ ቀደም አንቺ እንዳልሹ ማለት ነው ከእግዚአብሔር ጋር ግንኙነት ነበራቸው። ይሄ ማለት ምን ማለት ነው? ሌሎቹ አካላት ጋር እግዚአብሔር ግንኙነት የለውም ወይ? በብሉይ ኪዳን አናግራቸውም ነበር ወይ? ኪዳኑ ከነርሱ ጋር ነበር ወይ ብለው ቀደም ያልኩሽ ሴንት ግሪጎሪ ዘ ግሬት ይጠይቃሉ። ሌሎቹን አካላት ደግሞ በባህላቸውና በማንነታቸው ስለ እግዚአብሔር ያላቸው እውቀት አለ። በሕገ ልቦና ተፈጥሮን በመመልከት የማመዛዘን አቅምሽን በመመልከት እግዚአብሔር ልክ እንደ አብርሃም ማለት ነው አምላከ ጻይ ተናበበኒ የጻያ አምላክ ወይ ተገለጥልኝ እንዳለው ሕገ ልቦናቸውን ተጠቅመው እግዚአብሔር ማን እንደሆነ ጠንቅቀው የሚያውቁበት መንገድ ባይኖርም ግን በድንግዝግዝም ቢሆን ስለ እግዚአብሔር ያላቸው እውቀት አለ ነው የሚለው ይሄ አባት ማለት ነው። ስለዚህ እነዚህ ሁሉ እውቀቶች ናቸው ወደ ፐርፌክሽን የሚመጡት። ይሄ በባህልሽ ስለ እግዚአብሔር ያለሽ የተበጣጠቀ እውቀት አለ ፐርፌክት ያልሆነ በእናታችን በኢየሱስ ክርስቶስ በኩል ስለ እግዚአብሔር ማንነት የምትረጅበት በሕገ ኦሪት የሚኖሩት ደግሞ የነሱም ስለ እግዚአብሔር ያላቸው እውቀት የተበጣጠቀ ነው። እነዚህ እውቀቶች በሙሉ አንድነት ይገጣጠማሉ እንጂ የጎሳዬ አምላክ የዘሬ አምላክ የምትዩ የለም ነው። ከዘርና ከጎሳ ከነገድ አንድነት ስንል በቃ አንድ አምላክ ሁላችንም የማዕዘን ድንጋይ ሆኖ ሁላችንንም ያገጣጠመን ያ በጋራ ሁላችንም ያለ ብሔር ያለ መልክ ያለ ቋንቋ ያለ ምንም ልዩነት በአንድነት እናመልከው ነው ለማለት ያክል ነው። እናንተ እንቅስቀሳ ያላችሁ አሁን ላይ ቀደም ተደጋጋሚ እንዳነሱት በቋንቋ ጉዳይ ላይ የኦሮሚያ ቤተክህነት እንድትመሰረት ከፍተኛ እንቅስቀሳ ያደረጋችሁ ነው። በለዚህም መከራከሪያ ሲያቀርቡ ሰምቻለሁ ከዚህ ቀደም እርሶም ወይም ኮሚቴውም እንድነው የኦርቶዶክስ ቤተክርስቲያን መመኖች ይሄዱብን ነው በቋንቋ ቸው ባለመስማታቸው ምክንያት ከቤተክርስቲያን እየፈለሱ ነው። ፍልሰት አለ ለክነኛ አይደል? አዎ ፍልሰት አለ ሚል ነጥቦችን አንስታቸዋል። ነገር ግን ፍልሰቱ ሲነሳም መስማው ከአስተምሮ መዛነፍ ካስተምሮ መዛነፍና ቤተክርስቲያን በአግባቡ ወንጌልን አልሰበከችም ከሚለው ያስተምሩ ዝንፈት ነው ወይንስ ደግሞ በግዕዝ ብቻ ለምን እንሰበካለን? ለምሳሌ ታድሶ እንቅስቀሴን ካነሳው ወደ ዛሬ 20 አመት አካባቢ የተነሳ ከቤተክርስቲያን ትልቅ ተግዳሮት የሚባለው ማለት ነው ከ20 አመት በፊት ይመስለኛል። በዛ ውስጥ ሲነሳ የሰማሁት ሁለት ነገር ነው። አንደኛ ያስተምሩ ዝንፈት ነው የታድሶ እንቅስቀሴ አቀንቃኞች ወይም ዋናዎቹ ሰዎች ሲናገሩ መስማው የአስተምሮ መፋለስ በትክክል ንጹህ ወንጌልን የሰበከች አይደለም ቤተክርስቲያን የሚለው። ሌላው ለምን በግዕዝም ደግሞ ለምን በግዕዝ ብቻ በግዕዝ መስማታችን ነው በቋንቋችን በሚናውቀው በኦሮምኛ ብቻ ሳይሆን እኛ በሚናውቀው በሚገባን ቋንቋ ባለመማራችን አንዳንድ ትምህርቶችን ለመስማት አልቻልንም የሚል ሁለት ነገሮችን የታድሶ ሰዎች ሲያነሱ ስለሰማው ነው። ባስተምሩ ዝንፈት ነው ወይንስ በቋንቋ ነው ከቤተክርስቲያን ፍልሰት ያጋጠመው? እኔ ስፔሻሊ እናቋቁማለን ብለን አሁን እያቀረን ያለ ነው የኦሮሚያ ቤተክህነት ነው። ስለዚህ ኦሮሚያ ላይ ስለነበረው ነባራዊ ሁኔታ ነው እኔ ማውራት የምፈልገው። ያው በተለያዩ ጊዜ የተጠኑ ጥናቶች አሉ በነገራችን ላይ እነዛንም ማቅረብ ይቻላል። በራሴ ኦብዘርቬሽንም ደግሞ ከልጅነት የጀመረው ወንጌልን እየሰበኩኝ በሰንበት ትርቲት ውስጥ ያደኩኝ ነኝ። በዚህ ማህበረሰብ ውስጥ ነው ያደኩት። አብዛኛው የኦሮሞ አማኝ ከቤተክርስቲያኒቱ የወጣበት ምክንያት በቋንቋው ስላልተገለገለ የሚባለው ነገር ስለማያውቅ ነው። እኔ ዩኒቨርሲቲ በመማርበት ጊዜ ዩኒቨርሲቲ ላይ የነበረ የግቢ ጉባኤ አገልግሎት ሙሉ በሙሉ በአማርኛ ቋንቋ ብቻ ነበር። አይኔ እያየ ሁለተኛ አመት ላይ ማጆሪቲዎቹ የኦሮሚያ ልጆች ሙሉ በሙሉ ፕሮቴስታንት ሆኗል። ለምንድን ነው የሆናችሁት አልኳቸው። የምታወሩት ነገር እኮ አይገባኝም። ለምንድን ነው እኛ ዝም ብለን የምንቀመጠው? ቢያንስ ይላሉ የወለጋ ልጆች ማለት ነው አካባቢያችን ላይ ትንሽ ትንሽ እንኳን ይሞክር ነበረ። እኛ ዩኒቨርሲቲ ስንመጣ ባለው መዋቅር ላይ ምንም በቋንቋ የሚያናግረን አካል የለም። አዲስ አበባ ላይ ያሉ የወለጋ ልጆች ሁልቆ በሳፍርት የሌላቸው ልጠቅስልሽ ይችላሉ። እኔ እኮ ቤተክርስቲያን አልሄድም ትቻለሁ የሚሉኝ ሰዎች አሉ ደውለውልኝ። ያው የነዚህን ሰዎች መጻይ ድል አስቢ ተራ በተራ ነው ተተው የሚወጡት ከቤተክርስቲያን ማለት ነው። እኔ አልሄድም የሚያወሩት ነገር አይገባኝም አልረዳም በጣም የተሰደድኩ በጣም የተገፋው ያክል ነው የሚሰማኝ በጣም ይከፋኛል። ለምን ምንድን ነው ጥፋቴ ስኪል ድረስ ማለት ነው። ስለዚህ ብዙ ወጣቶችም አሉ የኛ በነገራችን ላይ ኦሮሚያ ላይ ማለት ነው
ትክክለ ያስተምረው ችግር ቢሆን ኖሮ ትክክለ ያስተምረው ችግር ቢሆን ኖሮ ብቻ ቢሆን ነው ያስተምረው ችግር ቢሆን ኖሮ እኔ ሃይ ስኩል ያለሁኝ ፕሮቴስታንት ይሁን ወጣቶች አሁን ዋቂ ፈታ ናቸው ፍጥነቱ የሰማሽኝ እንደሆነ ማለት በጣም ፍጥነቱ ይሄ ከፕሮቴስታንትም የመውጣት ፍጥነቱ ምንድነው የሚያሳየው ነው አንደኛ በእኛ ቤተክርስቲያን በቋንቋ ያለ ማውራት ችግር አለ ማለት ነው ሁለተኛ ወደ ፕሮቴስታንቱም ይሁን ወደ የትኛውም ቤተ እምነት በሚሄድበት ጊዜ አሁንም በሚፈልገው ልክ እንደ አዲስ አበባ ላይ ያለው ነው እኮ ፕሮቴስታንት ጥያቄ እንዳቃለን እኮ በኦሮብኛ ለማምለክ እኮ ስቃያቸውን እስኪያዩ ድረስ ማለት ነው በሚፈልገው ልክ በየትኛውም ቦታ ላይ ተከትሎሽ በቋንቋሽ ሊያገለግል የሚያስችል አይነት አካሄድ በእኛ ቤተክርስቲያን አለበት እኔኮ በኦሮምኛ እናገለግ ቅዳሴ በኦሮምኛ ሲቀደስ ያልሰሙ ሰዎች አሁን ቅዳሴ በኦሮምኛ ስንጀምር ተንሰክስቆ የሚያለቅሱ ሰዎች አሉ ለምን አልተነገረንም አውቀነው ብንወጣ ይሻለን ነበር በነገራችን ላይ ከሰሙ በኋላኮ ላይመርጡትም ይችላሉ እሱ እንደተጠበቀ ነው በነገር የሱ ፕሮባቢሊቲ ማለት ነው የብዙዎቹ ቁጭት ግን ፕሮቴስታንት የሆኑ ሰዎች ማለት ነው አውቀነው ብንወጣ እኛ ቋላውቅንም የቤተክርስቲያን ትምህርት አልተነገረንም ቢያንስ ሲቀደስ እንኳን በግዕዝ የሚቀደሰው ቅዳሴ በኦሮምኛ ቢነገር ኖሮ ኦኬ ይሄ ይዘት እንዴ ነው ይሄን በዚህ ምክንያት እንቀበላለን ይሄን አንቀበልም ማለት እድሉ ይኖረን ነበር ስለዚህ ከአማርኛ ቋንቋ ውጪ ለሚያወራ ሰው ቤተክርስቲያንን ለመምረጥ የሚያስችል በቂ አቅርቦት አልመጣለት በቃ በበቂ መልኩ በቋንቋ አቅርበሽለት ከዛ በኋላ እኔ ይሄ አይስማማኝም ቢል ለኔ ምንም ቅራ የለኝም ነውና እኔ ባስተምሮ ችግር ምክንያት አይደለም መቻወቀው በቋንቋ ሲነገረው ነው አስተምሮ ማወቅ የሚችለው አብዛኛዎቹ የተሐድሶን እንቅስቃሴ ሲያቀነቅኑ የነበሩ አካላት ሁለቱን ነገሮች ሊያስቀምጡ ይችላሉ ግን መጠናት መቻል አለበት ብዬ አስባለሁ በትክክል በኦሮሚያ ላይ በአፋን ኦሮሞ ያለውን አገልግሎት በአግባቡ የቃኙ ናቸው ወይ የሚለው ነገርም ደግሞ መታየት መቻል አለበት ብዬ አስባለሁ። የታደሰው እንቅስቃሴን ሲመሩ የነበሩ አብዛኛዎቹ አካላት ከአማርኛ ቋንቋ ውጪ በኦሮሚያ ሲሰብኩ ያልሰማዋቸው ሰዎች ናቸው። አቃቸዋለሁ። ከአማርኛ ቋንቋ ውጪ ሲዘምሩ ያልነበሩ ሰዎች ናቸው። እነዚህ ሰዎች ይሄንን ፕሮብሌም በትክክል ይረዱታል። በዚህ ምክንያት ነው ሰዎች ከቤተክርስቲያን የወጡት የሚለው ነገር ያቀርቡልኛል የሚል እምነቱ የለኝም። እነዚህ ሰዎች ግን በቤተ ክርስቲያን አስተምሮ ላይ ተቃውሞ ሊኖራቸው ይችላል። ተቃውሟቸውን በሚደግፍ መልኩም ደግሞ አርጊው ሲያደርጉ በዚህ ምክንያት ብዙ ሰዎች ከቤተ ክርስቲያን ወጥቷል የሚለውን አርጊመንት ሊያቀርቡ ይችሉ ይሆናል እንጂ እኔ በተዛነፈ አስተምሮ ሰው ከቤተ ክርስቲያን ወጣ ለማለት በቋንቋው ማስተማር አለብን። ጎጃምና ጎንደር ላይ በቋንቋ የተማረ ሰው ለምን አልወጣም ከዚህ ቤተ ክርስቲያን ማለት ነው። ዳታውን እኔ በነገራችን ላይ እንደውም ትግራይ ክልል ወራ አማራ ክልል ይመስለኛል ፐርሰንቴጁ እንደውም ጭማሪ አለው የኦርቶዶክስ እምነት ተከታይ ማለት ነው። ወደ ትግራይና አማራ ክልል ላይ በመተጃጅበት ጊዜ ዲክላይን አላደረገም። ካደረገም በጣም በጥቂቱ ነው ማለት ከህዝቡ ብዛት አንጻር ነው። ዲክላይን አላደረገም ዲክላይን አድርጓል የምንለው የህዝብ ብዛቱ ሲጨምር የጨመረበት ፕሮፖርሽን እንዴት ነው የሚለው ነገር ላይ ነው እንጂ ይሄን ያክል ጎሏል ቁጥሩ ቀንሷል ማለት አትይም አማራና ትግራይ ክልል ላይ።